ሰላም ሰላም፣ በተለያየ ዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ፣ ይህን ፕሮግራም እየተከታተላችሁ ያላችሁ ሙስሊም ወገኖቼ በሙሉ የከበረ ሰላምታ አቀርብላችኋለሁ። ሁላችሁም በያላችሁበት በሰላም በደህንነት በጤንነት እንዳላችሁ እምነቴ ነው። ያመማችሁም ካላችሁ እግዚአብሔር ምሕረቱን ሽለቱን ደህንነቱን እንዲያመጣላችሁ ለሁላችሁም በሙሉ ምኞቴን እና ጸሎቴ ነው። ዛሬም እንደገና ወደ እናንተ የመጣሁት ከእስላም መልስ ካለው እኔም ጥያቄ አለኝ ነው። ወንድማችን አንድ ወንድም አለ፣ ብዙ የሚከራከረኝ ልክ አይደለም እያሉ እያለ የሚናገረው ወንድማችን ሪም አንድ ነገር አለኝ። እኔም አቀርበው መረጃዬ ትክክል ካልሆነ አደራ እንድትረዱኝ፣ አደራ እንድትአርሙኝ እንድታርሙኝ ስህተት ነው፣ ይህ ያቀረብከው መረጃ ትክክል አይደለም ብላችሁ እንትን እንድትሉ ነው። እኔ የማንንም ሃይማኖት ለማጣጣል እናንተ ሃይማኖታችሁን እንድትጠሉ ወይም ደግሞ ሃይማኖት ብዙውን ጊዜ የዝንጀሮ ቆንጆ ነው። ኦርቶዶክስም ቢሆን ብዙ እንትን አለበት። ሁሉ ሃይማኖት ችግር አለው። እያንዳንዱ ስለ ሃይማኖት አይደለም፣ ነገር ግን ሰው ከተታለለው እንዲወጣ ነው፣ ከተታለለበት እንዲወጣ ነው እኔ ፍላጎቴ። እና በተለይ በእስልምና የሚነገረው እና ሙስሊም ወገኖች የሚያውቁት ወይም ደግሞ ኢትዮጵያ ያለው ከሙስሊም ያደግኩት ከሙስሊሞች ጋር ነው፣ ከአረቦች ጋር ነው፣ እነሱ ጋር ነው እንትን ያልኩት የኖርኩት። ምክንያቱም ብዙ እርዳታ ድጋፍ አድርገውልኛል፣ በብዙ ነገር ኑሬ ያለው 12 ዓመት ከአረቦች ቤት ነበርኩኝ ማለቴ ነው። ስለዚህ ወገኖች እውነቱን እንዲያውቁ፣ ለምሳሌ አንድ ሰው ወደ ሰሜን ነው ቀጥተኛው መንገድ ብሎ እየላከ ትክክለኛ ወደ ደቡብ ቢሆን ምን ትላላችሁ? እናንተ ብታውቁ ምን ትላላችሁ? ወደ ደቡብ መሆኑን እያወቃችሁ አንድ ሰው እየመሄድ የሚገባው ግን አንድ አመልካች ኖ ወደ ደቡብ እንዳትሄድ ወደ ሰሜን ሄድ ቢለው እና ወደዛ ቢመልሰው እናንተ እያወቃችሁ ምን ትላላችሁ? ዋናው ይህ ነው ጥያቄ። ሙስሊም ወገኖቼ ደግሞ እህት ወንድሞቼ ወገኖቼ ናቸው። ስለዚህ በተማርኩት ከመረጃው ከሳውዲ መረጃ ከሱና ዳካም እያቀረብኩኝ እንትንላለሁ። ስለዚህ ጥያቄ ችግር ካለበት አቅርቡልኝ፣ አደራ በሰማይ አደራ በምድር እላችኋለሁ። ስለዚህ ዛሬ ስለ ለሰው ልጆች ነጻነት ተጋድሎ ያደረጉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነበሩ ነው። እሺ እንይ። እንግዲህ ይሄ ብዙውን ጊዜ ሙስሊሞች የሚሉትን እንዳለ ነው ማስቀምጠው። ይህ እኔ የኔ አርስ ሳይሆን ሙስሊሞች የሚሉት ነው። የሙስሊም አስተማሪዎች፣ የሙስሊም ኡስታዞች፣ ተራኪዎች፣ ዑለማዎች የሚሉት ይሄ ነው። ስለዚህ እኔ ደግሞ እውነቱን ከእንትኑ ለማሳየት ነው። ስለዚህ ይህ የእናንተ አባባል ነው። እስኪ ከመጽሐፉ ደግሞ እንየውና ትክክለኝነቱን እናረጋግጥ ነው። ሱና ዳካም ይኸው ሱና ዳካም ሱና ነው። እንግዲህ የሱና ዋናው የእስልምና ምንጭ ነው። ከዛ ነው አረበኛው ይሁላችሁ እንዲህ ቁልጭ እንዳለ ኦሪጂናሉ አረበኛ እዚህ ያለላችሁ፣ እንግሊዘኛውን ተረከዋለሁ። ሱና ኢብን ማጃ ነው። ዘ ቻፕተር ኦፍ ማኑሚሽን ጃቢር ኢብን አብደላህ ወዝ ሄርድ ቱ ሰይ። እንግዲህ ጃቢር ነው ይህንን የተረከው። We used to sell our slave women. ምን እናደርግ ነበር? ባሮች ሴቶቻችን እንሸጥ ነበር። And the mothers of our children. ኡምሃት አውላዲና የልጆቻችንን እናቶች እንሸጣቸው ነበር።
when the prophet sallallahu alaihi wasallam was still living among us. ነብዩ ከኛ ጋራ አብሮን ይያሉ ያላህ መልእክተኛ ያላህ ነብይ ሰለላሁ ዐለይሂ ወሰለም ከኛ ጋር ይያሉ ሴቶች ባሮቻችን እንሸጥ ነበር እንዲሁም ደግሞ ለኛ ልጆች ወለዱልነን የልጆቻችንን እናቶች እንሸጥ ነበር when the prophet ያላህ መልእክተኛ was living among us ከኛ ጋር አብሮ ይኖር በነበረበት ወቅት and we did not see anything wrong with that ያም ደግሞ ምንም ችግር አልነበረበትም ይሄ እምነታችን ነው እና ጥያቄ ለምንድን ነው ሙስሊሞች እንዴት አሁን ኢትዮጵያዊ ሙስሊም የሆናችሁ ለምሳሌ አንዲት ባሪያ ብትኖርና ብትተኛት ልጅ ብትወልድ ልጆቻችሁ ሁለት ሶስት ልጆች ብትኖር እሷንን አውጥታችሁ ትሸጣላችሁ? ያም ሮንግ አይደለም ምንም ሮንግ አይደለም ነብዩ እንትን አልከለከሉንም ስተታል ነበረበት ልጆቻችን የእናት የልጆቻችን እናቶች ወስደን እንሸጣቸው ነበር እንተኛቸው ነበር ይወልዱልን ነበር ከወለዱልን በኋላ ወስደን እንሸጣቸው ነበር እንደ ከብት ገቢያ ይሄን የኢትዮጵያን ሙስሊሞች እንዴት ታዩታላችሁ እኔ ይሄ መረጃው ነው ይሄ ትክክል ነው ካላችሁ ተናገሩኝ ዝም ብላችሁ አትስደቡኝ እኔ ለእናንተ ይሄንን ለማሳየት ነው ወገኖቼ ይሄን ኢትዮጵያውያን ናችሁ አረ የራሱ ጉዳይ ብዬ አልተዋችሁ ስለዚህ ይሄንን ተጠያየቁበት ተውት ሃይማኖቱን ምኑን ተውት በቃ እምነታችሁን ያዙ የራሱ ጉዳይ ነገር ግን ይሄን በህሊናችሁ ተጠያየቁበት ይሄ ኢትዮጵያ እንዴት ኢትዮጵያ ይሄን ይቀበለዋል በሌላ ቦታ ቡልጋህ አልማራም ቢዝነስን አስመልክቶ ነው የተናገረው ናሬተር ጃቢር እንደዚህ ይላል we used to sell our slave women ሴቶች ባሮቻችን እንሸጥ ነበር who had born our children ልጆቻችንን የወለዱልን the prophet sallallahu alaihi wasallam ያላህ መልእክተኛ sallallahu alaihi wasallam ያላህ ጸሎትና ልመና በሱ ላይ ይሁንና was still living us ከኛ ጋር ነበሩ ይኖሩ ነበር እኛ ደግሞ ባሮችን ሴቶችን እንሸጥ ነበር እንለውጥ ነበር እነሱ ባሮችን እናወስዳለን እንተኛቸዋለን ከተኛነ በኋላ ልጆችን ያመጣሉ ልጆቻችን ካመጡ በኋላ እነሱን አውጥተን እንሸጣቸው እንለውጣቸው ነበር and he saw no harm in that ነብያችንም በዛ ምንም ችግር እንዳለው አላዩም አያችሁ እንግዲህ ከዛ በፊት ምክንያቱም እንትኖች እንትን አይሉም በጦርነት ደው አይማርኩም ባሪያ አርገው ሴቶችን ተራ ቁራይሾች እንደዛ ያረጉም ያው ካባ አላቸው ካባው ላይ 365 በላይ የሆኑ አማልክት አላህ አንዱ አላህና ሶስቱ ልጆቹ አልኡዛ አልማና እና ትንሽቱ አልኡዛ አላት አልኡዛ ትንሽቱ አልማና እነሱ ያላህ ልጆች ነበሩ ተብሎ ቁራይሽ እንደዛ ነው የሚያረጋው ያው ጣዖቱን ያመለከ ተቻችሎ ነው እንጂ ሚኖር ህዶ ጦርነት አድርጎ ሰዎችን አይወርስም ግን መሐመድ ጦርነት ባመጡ ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጦርነት በጀመሩበት ጊዜ ግን ሰዎችን በወደ ባርነት ማምጣት በመርኮ መውሰድ ከዛ መተኛት የተኛቸውን ደግሞ ልጆችን ሲወልዱ እነሱን መሸጥ መለወጥ መነገድ ያ እና ምን ይመስላችኋል ኢትዮጵያን ሙስሊሞች እዚ ላይ ሁለቱን አቅርብ ያላችኋል እዚ ላይ ይሄው አረበኛው እናንተ ነው
እና ኢትዮጵያዊ ሙስሊሞች እንዴት ታዩታላችሁ? በእውኑ ይህን ታምኑበታላችሁ? ማብራሪያ ብትሰጡኝ ደስታውን አልችልም። መሳደብ አይደለም፣ አብራሪያ ስጡኝ። ይህ ትክክል ነው፣ እነዚህ አረቦች የሚሉት ትክክል ነው፣ የቁራይሽ ሰዎች ያረጉት ትክክል ነው፣ እኛም ኢትዮጵያውያን እንቀበለዋለን። ምን ይሁን ካላችሁኝ አፌን በዳቦ ዝምላለሁ። ነገር ግን ኢትዮጵያውያን ሙስሊሞች ይህን ያምኑታል ብዬ እንትን ስለማልለው ነው ይህን ያቀረብኩት። ስለዚህ በእውኑ የእናቶች የልጆቻችሁን እናቶች ለመሸጥ እንደው መሸጥ ቢቻል ለመሸጥ የተዘጋጃችሁ ሙስሊሞች ኢትዮጵያን አላችሁ? እስኪ መልስ ስጡኝ። እና የነብዩ ለሰው ልጆች ነጻነት ታግለዋል፣ ሴቶችን እዚህ አውጥተዋል ምናምን ብዙ ነገር እንሰማለን። አይ እንደኔ ግን እኔ ይሄን ለእኔ ልቀበለው አልችልም፣ እስላምም ልሆን አልችልም። ለዚህ ነው ጌታ ኢየሱስ ክርስቶስ ሰዎችን ነጻ የሚያወጣ አይደለም፣ ከምድራዊ ባርነት፣ ከሰይጣን እስራት፣ ከጨለማ ግዛት፣ ከዲያብሎስ አሰራር ነጻ የሚያወጣን የሚወደን ለእኛ ሲል ሕይወቱን የሰጠ መስዋዕት ሆኖ ያዳነን ጌታ ኢየሱስ ክርስቶስ አለ። ወደ እርሱ እንድትመጡና በእርሱ ደህንነት እንድታገኙ አደራ በሰማይ አደራ በምድር እላችኋለሁ። ስላዳመጣችሁኝ አመሰግናችኋለሁ። በሌላ ፕሮግራም እስክንገናኝ ሰላም ሁኑልኝ። ባይ።